እንደምን አመሻችሁ ፌቨን እና አይዳ ናቸው የዛሬ እንግዶቻችን ፌቨን እና እንግዳ በጣም ነው የምናመሰግናችሁ በሳተርዴ ጊዜያችሁን ወስዳችሁ ዛሬ ስለ ስፔሻል ኒድ ሚኒስትሪ ከኛ ጋር ለመወያየት ስለመጣችሁ በጣም ነው የምናመሰግናችሁ አይኖ ትንሽ ሰዓት ወስጃለሁ እንግዲህ ቅርታ ግን ቀጥታ አሁን ወደ ፌቨን ጀምራለሁኝ ፌቨን ፕሬዘንት አደርግልናለች መጀመሪያውን ፕሬዘንቴሽናችንን ከዛ በኋላ አይዳ ቀጥታ ወደ ፌቨን በጣም ጥሩ thank you ትግስት ይሄንን ዝግጅት እንድናዘጋጅ ኢንቫይት ስላደረጋችሁን በጣም እናመሰግናለን ዛሬ ፌበን ፋንቱ ባላለው ከሎስ አንጀለስ ነኝ ኤጁኬሽን አድቮኬሲ ስፔሻሊስት ሆኜ ለናን ፕሮፊት ነው የምሰራው ሎስ አንጀለስ ውስጥ ከዚህ በፊትም አንዳንድ ነገሮች መጥቼ ለግሩፑ ሼር አድርጌያለሁኝ ዛሬ ደግሞ you know ቤተክርስቲያን ውስጥ ወይንም religious ቦታዎች you know could be mosque or anything religious የሆኑ ቦታዎች እንዴት ልጆቻችንን ማስተማር እንደምንችል visual supportን ተጠቅመን እንዴት መርዳት እንደምንችል ነው ይዤላችሁ የቀረብኩት እና ይሄንን in the next few minutes I'll go over the slides and creating faith-based programs tailored to our unique learners ይላል እና main point ማወራው ዛሬ visual supporትን በማስመልከት ነው visual support is one of the you know approved የተደረጉ evidence based የሚባሉ practices ነው in terms of autism treatment evidence based ማለት ነው ስንል ተጠንቶ specific intervention ሆኖ ተጠንቶ positive outcome የነበረው ነገር ማለት ነው በትክክል ዳታ ተወስዶ ሁሉን ተደርጎ ትክክል ፖዚቲቭ አውትካም የሚያመጣ ነገር ማለት ነው እና ይሄ ቪዥዋል ሰፖርት ተጠንቶ ትክክለኛ ይሰራል ተብሎ የተወሰነ ነገር ነው ማለት ነው so visual support ማለት ምን ማለት ነው ስንል anything ባይን የሚታይ ነገር ማንንም ሰው ሊያዩ የሚችለው ነገር ልጆቹ ወይንም አዳልትም ቢሆኑ throughout the day ሊጠቀሙበት የሚችል ነገር ማለት ነው ይሄ ነገር ግን ክሬት ስናደርግ has to be የልጁ ወይም የልጅቷ ወይንም የሰውየው ወይ የሴቷ ability በመገንዘብ መሆን አለበት ለአንዱ የሚሰራው ለአንዱ maybe too easy ሊሆን ይችላል ስለዚህ የልጁን አመለካከት ወይንም ችሎታ አይተን ያንን ኮንሲደር በማድረግ ነው የምንሰራው ማለት ነው ይሄንንም ወደ ኋላ ሄድበታለሁ ወደፊት ሄድበታለሁ so እነዚህ ነገሮች ኢንክሉድ ሊያደርጉ የሚችሉት የተጻፈ ነገር መሆን ይችላል actual object መሆን ይችላል in the surrounding environment ያለ object መሆን ይችላል arrangements you know ወይንም ደግሞ አንዳንድ ነገሮችን በማስቀመጥ ሊሆን ይችላል ቱልስ በመጠቀም ሊሆን ይችላል ስኬጁል በመስራት ሊሆን ይችላል ማፕስ ሊሆን ይችላል labeling around the you know like environment ውስጥ ያሉትን ኦብጀክቶች ሌብል በማድረግ ሊሆን ይችላል ወይንም ደግሞ ሲስተም በመፍጠር አንዳንድ you know ስቴፖች ያሉት ነገሮች ከሆነና ዲፊካልት ከሆነ ለልጁ ወይም ለልጅቷ ፎሎ ለማድረግ የሚያስቸግሩ ሲስተሞች ከሆኑ specifically sequence ያላቸውን የኦርጋናይዜሽናል ሲስተም መፍጠር ሊሆን ይችላል timelines you know አንዳንድ ጊዜ የታይም ኮንሰፕት ለሌላቸው ልጆች ወይንም ደግሞ በጣም rigid ለሆኑ ልጆች ደግሞ የታይም ኮንሰፕትን ለማሳየት timely የሆነ ነገር ሊሆን ይችላል also የምንጠቀምባቸው እንደ ታይመር የሆኑ ነገሮች ወይንም እንደ ዋች የሆኑ ነገሮች እነሱም ራሳቸው ታይም ላይ ምን ለማስተማር ይችላሉ ማለት ነው እነሱን እንደ ቪዥዋል መጠቀም ይችላል ማለት ነው also it can be in a form of script የተጻፈ already written የሆነ ነገር ስክሪፕት የምንለው ነገር ሊሆን ይችላል ማለት ነው የመጀመሪያ ነገር ማንንም የትኛውም environment ላይ ስናስተምር ሴፍቲ ነው መጀመሪያ ማሰብ ያለብን እና ቸርችም ሆነ ማስኩም ውስጥ ሆነ ሌላም religious ቦታዎች ላይ
እሱን ማስቀደም ይኖርብናል ሴፍቲውን ማስተማር ኢሎፕ የሚያደርጉ ልጆች ካሉ ማወቅ አንዳንድ ልጅ ከቦታው ሜቢ ኢሎፕ ማድረግ ተነስቶ የመሮጥ ሁኔታ ሳይሆን ኢቨን ከቦታው ከሚገባው መቀመጥ ካለበት ቦታ ላይ ተነስቶ ዋክ አራውንድ የሚያደርግ ልጅ ከሆነ እሱ ራሱ የባውንደሪ ኢሹ ሊያመጣ ስለሚችል እሱን ስራ የሚሰሩ ከሆነ ክላስሩም ካለ ቤተክርስቲያን ውስጥ ወይንም ማስክ ውስጥም ሆነ ሌላም ቦታዎች በክላስሩም ውስጥ ነው የሚሰሩ ከሆነ ክላስሩም ዴዚግኔት የተደረገላቸውን ቦታዎች ትተው ሌላ ኤሪያ የሚሄዱ አይነት ነገር ከሆነ እሱም ራሱ ባውንደሪ ሊሆን ይችላል ከፍረስትሬሽን ፍረስትሬት ሲሆን ልጁ ምን አይነት ቢሄቪየር ነው ያለው የሚሮጥ ወይንም ዋክ አዌይ የማድረግ ሁኔታ ካለ እሱንም ባውንደሪን ተጠቅመን መስራት እንችላለን entering forbidding areas አንዳንድ ጊዜ በቸርችም ሆነ በማስክ ውስጥ የተወሰኑ ቦታዎች አሉ ልጆች ማንንም ሰው መግባት የሌለበት ቦታ የተወሰነ ሰው የሚያቅሰው ብቻ የሚገባባቸው ቦታዎች አሉና እሱን መግባት እንዳይገቡ እንዴት ነው የምናስለምዳቸው የሚለውን ነገር ወይንም ደግሞ አንዳንድ ሰው ወይ ቦርሳውን ትቶ ወይንም ምናምን የሚሄድ ሁኔታ ስለሚኖር የራሳቸው ያልሆነ ቃን ሄዶ የሚነኩበት ሁኔታ የሚኖር የሆነ ነገር ካለ እሱ እንዴት ነው ባውንደሪስ እንዴት ነው የምናስተምረው የሚለውን ነገር ነው እና በማስመልከት አንዳንድ ኤግዛምፕሎች እሰጣለሁኝ these are things እነዚህ ነገሮች ከቸርቹም ሆነ ከማስኩ ኮሚኒቲ ጋር በመተባበር መደረግ የሚችሉ ነገሮች ናቸው ስታፕ ሳይን የውጪ ጌቱ ላይ መውጫ ላይ ካለ ስታፕ ሳይን ወይንም ደግሞ ዱ ናት ኢንተር የሚል ምልክት በማስቀመጥ ዓለም ደግሞ እነዚህ ነገሮች ስፔሲፋይ መሆን ይችላሉ like they can get changed to what the child understand again these are like mostly እነዚህ ነገሮች as a community የምንጠቀምባቸው ነገሮች ሊኖሩ ይችላሉ ስለዚህ ይሄንን ከስታፕ ሳይኑ በኋላ እንዳያልፉ ወይንም do not enter የሚለው ነገር መግባት እንደሌለባቸው ማስተማር እንችላለን ሌላው ደግሞ ቴፕ it should be consistent አሁን ለምሳሌ ከሬድ ቴፕ በኋላ አንሄድም የምንል ከሆነ all the forbidden areas all the ከዛ በኋላ ማለፍ ከፕሌይ ኤሪያው ከውጪ ያለውን ነገር ማለፍ እንዳልፉ የምንፈልጋቸውን ነገሮች በጠቅላላ በሬድ ቴፕ የሎ ቴፕ ከሆነ በየሎ ቴፕ so it's very consistent so የትን ቢሄዱ ያንን ነገር ሲያዩ they know what happens so እንደምናየው አሁን ለምሳሌ እዚህ ጋር የሚያሳየው ብሉ ቴፑ የሚያደርገው ሰውዬ it might be like እንትን ላይ ላይን ላይ ቆመው መቆሚያቸውን ሊሆን ይችላል የቱ ጋር መቆም እንዳለባቸው ሊሆን ይችላል ሁለተኛው የሎውን ደግሞ ስናየው እሱን ተጠቅመን ክላስሩም ካላቸውና ክላስሩም ውስጥ የሚሰሩ ከሆነ ይሄንን ዲቫይድ በማድረግ የራሳቸውን ቦታ መስጠት እንችላለን እንደምታዩት on the right hand side ዲቫይድ ተደርጓል አንድ ልጅ ነው የሚሰራው በሌፍት ሳይድ ሌላ ልጅ ሊሰራ ይችላል በዛኛው ሳይድ ደግሞ ሌላ ሊሰራ ይችላል አራት ልጆች አንድ ቴብል ላይ ማሰራት እንችላለን ማለት ነው ይሄ ምንድነው የሚያሳየው ባውንደሪ ማለት ነው this is how we teach them boundary እና so የሴፍቲ issue ይሄ difficulty staying within one space እነዚህ ነገሮች minimize እናደርግ እንችላለን እነዚህ ቤተክርስቲያን ወይንም ደግሞ ማስክ ወይንም any religious ቦታዎች በጣም ጠቃሚ ናቸው እነዚህ ነገሮች ለማስተማር because most likely community is a safe community ብለን እንትን እንላለን አይደለም ቸርችም ከሆነ ማስክም ከሆነ ያው most people go there seeking God so it's a safe environment for us to teach this እና እነዚህ ነገሮች በድፍረት ማስተማር እንችላለን ማለት ነው ሁለተኛው ስትራክቸር ነው በተለይ በጣም ሪሊጂየስ ሴቲንጎች በጣም ብዙ በተለይ በእኛ ካልቸር በኢትዮጵያዊ ካልቸር በጣም restriction ያለበት በጣም structured የሆነ environment ነውና አንዳንድ በጣም ሩል የበዛበት environment ነውና እነሱ ነገሮች እንዴት ነው ለልጆቻችን የምናስተምረው ቪዥዋልስን በመጠቀም የሚለው ነገር አሁን ደግሞ ቀጥላለሁ አሁን መጀመሪያ
for the complication በማቀው ስለሄድኩኝ ያው እኔ ኦርቶዶክስ ነው ሃይማኖቴ this is not to single out any other religion ግን ያው በማቀው ሊሄድ ብዬ ነው ግን ይሄ ነገር ለሌላም religion አዳፕት መደረግ የሚችል ነገር ነው so አሁን ለምሳሌ በኦርቶዶክስ ቤተክርስቲያን ሲገባ ጫማ የማውለቅ ነገር አለ so ልጆቹ ጫማቸውን ሳውልቁ እንዳይገቡ first እና then first መጀመሪያ ጫማ ማውለቅ አለበት then you go sit then quietly ይሄ ነገር አሁን ሌሎችም ስቴፖች መሃል መግባት ካለባቸው depending on the child we can modify that we can change that we can put in additional steps we can take out steps and አንድ ብቻ ማድረግ እንችላለን ግን መጀመሪያ ቸርች ላይ ለመግባት visual prompt ከመናገር ጫማ ነው ልቅ ምናምን ከማለት more naturally flow እንዲያደርግ just to give them this visual shoes off then sit quietly የሚለውን ነገር ማድረግ ይቻላል ማለት ነው እሱን some structure ማስተማር እንችላለን ሌላ አሁን ለምሳሌ ብዙ ማየው በጣም difficult የሆነ ነገር ለልጆቻችን ለቁርባን ጊዜ ነጠላቸውን properly የማድረግ ነገር and other settings these things can be different and they can all be ሌላም አይነት environment ውስጥ እነዚህ ነገሮች ተጠቅመን modify ማድረግ እንችላለን ይሄ ግን as an example ነው የምሰጠው ያው በማቀው ስለሆነ ማለት ነው እና እንደዚህ step by step ያለ ነገር ክላስሩም ውስጥ ቢለጠፍላቸው አሁን ይሄ ነገር መጀመሪያ ነጠላውን እንደዚህ ታረጋለ ከዛ ደግሞ እንደዚህ ቀጥላል ከዛ እንደዚህ ይደራረባል ብሎ መጨረሻ ላይ end resultun ያሳያል ማለት ነው so we don't necessarily have to tell them all the time it's so annoying እኛም ብዙም ጊዜ እንደዚህ አርጉ ስንላቸው ግን visual ከሆነ ራሳቸው አይተው ሞክረው ማድረግ ይችላሉ ማለት ነው it's a little bit easier to teach ሌላ ለምሳሌ ደግሞ ቁርባን ላይ following directions making sure that they stay in line ምናምን የሚለውን ነገር እሱንም በቪዥዋል ማስተማር እንችላለን መጀመሪያ line up ከዛ you keep your voice low quiet voice አይደለም ከዛ ቁርባን እንወስዳለን ከዛ ጸበላችንን ይዘን ወደ መቀመጫችን እንሄዳለን so this is a visual that we can create ለዛ process ማለት ነው for each process each step by step የሚያስፈልገው ነገር መማር ያለባቸው ነገር we can create a specific thing to teach ከዛ ደግሞ maybe classroom ውስጥ የሚማሩ ከሆነ just to show them class schedule it can be created መጀመሪያ classroom ሲገቡ maybe ጸሎት ይሆናል የሚጀምሩት then they pray ከዛ ደግሞ ያው ቤተክርስቲያንም ሆነ ሞስክም ውስጥ any religious እንትን ሰሙ ያው ከትንሽ ከሪሊጅኑ ደግሞ መካፈል አለባቸው ሌላው እንደሚካፈለው ስለዚህ modified ያው አይዳ እንደምታወራው ታወራለች አይዳ modified የተደረገላቸውን curriculum ይወስዳሉ ከዛ ደግሞ maybe activity ሊኖር ይችላል ያን activity ደግሞ ያደርጋሉ ከዛ ደግሞ maybe መዝሙር ይሆናል የሚዘምሩት ከዛ ደግሞ maybe snack time ነው hey this is something that I made up it's not like something that it can be modified to the specific need of the child ማለት ነው እና እዚህ ጋር እንደምታዩት ከታች እንትን አድርጌያለሁ ቦክሶች አሉ ኤክስ የሚደረግባቸው እሱ ምን ይረዳል ልጆቹ አንዳንድ ጊዜ they don't know what to expect what's coming next እና እነሱ እንደዛ ነገር ሲሆን ደግሞ behavior ሊፈጥር ይችላል ይሄ ግን ሲኳንሱ ተሰጥቷቸው this is what we going to do ተብሎ ስኬጁል ተሰጥቷቸው ልክ prayer time ሲያልቅ ቼክ ያደርጋሉ self check ማለት ነው ከዛ ደግሞ ጥናታቸው ሲያልቅ ቼክ ያደርጋሉ ከዛ ደግሞ activities check ያደርጋሉ ከዛ they know what to expect a lot of them do like the snack time or the social time so they look forward to that ስለዚህ ያንን ነገር መጨረሻውን ያውቁታል ማለት ነው ቼክ ያደርጉ ሲሄዱ they know they're getting closer to the end ማለት ነው ይሄ ነገር በደንብ ታይመሩን ልንጠቀም ይችላለን አንዳንድ ልጆች ታይሙን ማየት የሚፈልጉና እንትን ካላቸው like even the prayer time 10 ደቂቃ ከሆነ ምንለው ታይመሩን ዛጋር ቀን 10 ደቂቃ እስከሚሄድ
እንደዛ አይነት ነገር ማድረግ እንችላለን አለበለዚያም ደግሞ እንደ ልጆች ለታ ቼክ ሊስትም ሊሆን ይችላል maybe we don't need the pictures it can also be እኔ በጎን አደረኩት እንጂ አንዳንድ ጊዜ ከላይ ወደ ታችም ሊሆን ይችላል it's something that we can post in the classroom or we can also do a specific one for the student for our students maybe individual student too መድኃኒት ሊወስድ ይችላል maybe መሀከል ላይ maybe በባይብል በበንትን በድራዊንግ እና በኳየር መካከል maybe there need to be a bathroom break for that specific child maybe there needs to be a medicine break or maybe even a break that you know to just you know break ለመውሰድ እና ትንሽ ሪላክስ አድርጎ ውጪ ለማምጣት ማለት ነው so we can modify this as necessary ለኢንዲቪጁዋል ልጆች ማለት ነው ሌላው ማፕ ነው ያልኩት ማፕ you know this is እኔ በጣም እንትን ማለት አጉልቼ መናገር እንፈልገው እነዚህ faith based የሆኑ organizations are the best place to teach our kids safety environmentaቸውን navigate እንዲያደርጉ ትንሽ independence እንትን እንዲያደርጉ አይነት ነገርና አሁን ይሄ ማፕ ስናስተምር maybe you know out in the public ቢሆን maybe we don't let them use the bathroom by themselves maybe this is ይሄ ቦታ ግን maybe we can do that እዚህ ነው practice ማድረግ የምንችለው it's a public place ግን it's a safer public place ስለዚህ ደግሞ we can have partners እዛው ቸርች ውስጥ ወይንም ማስክ ውስጥ ያሉ ሌሎች ሰዎች okay እከሌ ከክላስሩም ወጥቶ ባትሩም እየሄደ ነው can you watch for them by the bathroom ልጆቹ ላይ ያውቁት ይችላሉ ግን we keep an eye on them with our partners communicate እያደረግን ግን we allow the kids to do it on their own ስለዚህ ይሄን እንደዚህ አይነት ማፖች አዘጋጅተን ሰተናቸው ወይ ባትሩም ሊሆን ይችላል ወይ የሆነ ቃምጣም ብለን መላክ እንችላለን ሌላ ሩም ውስጥ ወይ እንደዚህ ያደርግ ያለን ትንሽ ሪስፖንሲቢሊቲዎች ይሰጣል በእንደዚህ አይነት ቪዥዋል አንዳንድ ነገሮችን እናስተምር እንችላለን ሌላው የባትሩም etiquette ነው this is more I think ከቸርቹም ጋር ወይም ከማስኩም ጋር ወይም ከሌሎችም ኦርጋናይዜሽኖች ጋር እንትን በማድረግ ይሄ ነገር እዛው ባትሩም ውስጥ ቢለጠፍ ምንም የማይጎዳ ነገር ነው you know especially አንዳንድ ጊዜ ያሉኝ አንዳንድ ልጆች you know they don't care to put their pants on like ከተጠቀሙ በኋላ ዝም ብለው ሊወጡ ይችላሉ እሱን eliminate ለማድረግ ይሄንን ነገር አስፈቀደን ባትሩም ውስጥ ቢለጠፍ ማንንም አይጎዳም ባትሩም ውስጥ ነው አይሶር አይደለም it's okay you know ልጆቹ ግን እያዩ መማር ይችላሉ before they go ሱራቸውን ወደ ላይ ማድረግ አለባቸው ፍላሽ ማድረግ አለባቸው እና እጃቸውን መታጠብ አለባቸው እንደዚህ አይነት ነገር አሁን ደግሞ በኮቪድ ምክንያት የመጡ አንዳንድ ነገሮች አሉ እንደገና ተመልሰን በየቤተክርስቲያን በየፌት ቤዝድ ኦርጋናይዜሽናችን ስንሄድ በኮቪድም የኮቪድ ጋይድላይንስን በመጠቀምም ደግሞ እንደዚህ አይነት ነገሮችን ሰርተን we can ask our organizations to post them in a public area ሌላው ደግሞ ሌበሊንግ ነገር አንዳንድ ነገሮች ነው ቸርች ውስጥ ያሉትን ወይንም እነ ሰራውንዲንግ ያሉትን ክላስሩም ውስጥም ሊሆን ይችላል ያሉትን ነገሮች ሌበል ማድረግ ቮካቡላሪያቸውን ወደ ሞር እንዲሆን you know it's water ከማለት holy water ነው ብለን like we should label it for them so not only they can use the word but they can start reading the word and you know also look at the word and connect it with the object and then also be able to spell the word and like this is something that we can do for kids who are not maybe verbal but verbal lalonu ልጆች if the child is reading already and maybe you know ኢሜጁን አስቀርተን just እንትኑ ማድረግ ብቻ ጽሁፉ ማድረግም ብቻ ይቻላል so organization system ይሄ ቀደም እንዳልኩት more የተወሳሰበ step ያለው ነገር ሲሆን ነው for activities
ክላስ ወርክ ካላቸው ላይክ አንዳንድ አክቲቪቲ ሰርቶ መመለስ ካለባቸው የሚታረም ነገር ወይንም ደግሞ መመለስ ያለባቸው ነገር ካለ የቱ ጋር ነው የሚያስቀምጡት? ከሰሩ በኋላ ፎልደር አላቸው ወይ? ፎልደር ካላቸው ሜቢ የፎልደሩን ስዕል ወስደን መጀመሪያ ፎልደር ክፈቱ፣ ፎልደር ውስጥ እንትን ስራችሁ አለ፣ ኦፕን እና አውጡት። ካወጣችሁ በኋላ ደግሞ you do the activity ከዛ ደግሞ ምኑ ጋር ነው የምትመልሱት? Do you give it to the person who's እንትን የሚለው የሚያስተምረውን ሰው ነው የምትሰጡት ወይንስ የሚቀመጥበት ቦታ አለ? እሱን እንደዛ አስተካክለን ሞር አይዳ ታወራለች፣ ግን አስተካክለን አስቀምጠን ወር ሰተናቸው በቪዥዋል ኤድ ልናደርገው እንችላለን ያንን ፕሮሰስ ማለት ነው። ሌላው ደግሞ እንዳልኩት ቅድም this is a place where ብዙ ቾሮችና ዱቲስ መስጠት የምንችለው ልጆቻችን አንዳንድ ነገር ቤተክርስቲያን ውስጥ እንዲያገለግሉ ማድረግ እንችላለን፣ ኢንካሬጅ ማድረግ እንችላለን። አሁን በእኛ ቸርች ውስጥ ያለውን ብዙ ልጆች ጸበል ያዘዋውራሉ ወይ ከበሮ ይመታሉ ከኳየር ውስጥ። so እሱን you know ወርድ ለሌላቸው ወይም limited communication ላላቸው ልጆች we can accompany it with pictures አይደለም ቅድም እንዳሳየሁት። አንዳንዶች ደግሞ ላይ ከዛ የተሻለ ነው ይናገራሉ፣ ማንበብ ይችላሉ። እንደዛ ከሆነ ደግሞ step by step የሆነ ትንሽዬ የተጻፈ ነገር አድርገንላቸው እሱም ቪዥዋል ነው ማንበብ የሚችሉ፣ ግን step by step notes ብንሰጣቸው ስቴፕ ሚስ እንዳያደርጉ ወይንም ኢንአፕሮፕሪየት ነገር ውስጥ እንዳይገቡ ይረዳቸዋል ማለት ነው as a reminder። ሌላው ደግሞ ታይምላይን ቅድም እንዳልኩት you know it's always a good idea to see like to know what to expect ለልጆቻችን። so this is like more also like እንትን ቪዥዋሉን ምንድነው ፒክቸሮቹን ኢንክሉድ ያላረኩት ይሄ ሞር ለሚያነብ ልጅ ደግሞ የተሰራ ነው። you know still communication እንትን challenge ላለው ሰው በጣም ለማያወራ ልጅ ደግሞ we can include icons and pictures pictures ስል የራሱን የልጁን ፒክቸር ሊሆን ይችላል። አንድ ነገር ስፔሲፊክ አክቲቪቲ ሲያደርግ ልጁን ፒክቸር ወስደን ፒክቸሩን እዛ ላይ መለጠፍ እንችላለን። እና አሁን ለምሳሌ ክላስ ስታርስ 9 o'clock ይጀምራል፣ 10 o'clock ያልቃል። ከዛ ቁርባን ከ10 እስከ 10:30 ነው። then we can also use the actual timer to show the time so they know when you know ፕሮግራሙ እያለቀ ሲሄድ እንዲያውቁት ማለት ነው። ትራንዚሽን እንግዲህ ከአንዱ አክቲቪቲ ወደ ሌላው አክቲቪቲ የሚሄዱበት ሰዓት ነው። እሱንም በፈርስት ኤንድ ደን ቪዥዋል ስኬጁል ሲስተም ማስተማር እንችላለን። አንዳንድ ልጆች ሜቢ you know አንዳንድ አክቲቪቲ የማይወዱት ነገር ሊሆን ይችላል። ስለዚህ የማይወዱት ነገር የሚመጣ ከሆነ we have to follow up with something that የሚወዱት ነገር። ስለዚህ መጀመሪያ ይሄንን አድርጋችሁ ከዛ ይሄንን ሰርታችሁ ከዛ የሚቀጥሉ የምትፈልጉት ነገር ይደረጋል። እሱን በቪዥዋል ማስቀመጥ እንችላለን። አንዳንድ ልጆች ነው አይፓዳቸውን ይወዳሉ እና ሜቢ ቁጭ ብለው የመማሩን ነገር አይፈልጉትም፣ አይፓዳቸው ላይ ነው መሆን የሚፈልጉት። ስለዚህ መጀመሪያ ክላስ እንገባለን፣ ክላስ እንጨርስ አይፓድ ይመጣል አይደል? ስለዚህ ያንን መጀመሪያ ቁጭ ብላችሁ ታነባላችሁ የሚለውን በቃ ሲኩዌንሱን አውጥተን መጨረሻ ላይ ያለውን ደግሞ ሪዋርድ አድርገን በቼክ ሊስት ቅድም እዚህ ጋር እንዳረኩት አይነት ሰርተን ቼክ ያደርጉ መጨረሻ ላይ አይፓድ ይመጣል ማለት ነው እዚህ ጋር። so they know they're working towards የሚፈልጉት ነገር ላይ ማለት ነው። okay ሌላው ስክሪፕት ነው። ስክሪፕት is very important especially social interaction ላይ ማለት ነው። and you know ልጆች አሉ typically developing children in the environment አይደለም። ስለዚህ we can recruit some really good students ልጆች to engage with our kids እና ለልጆቻችን እነዚህን ስክሪፕት እንሰጣቸው እንችላለን።
እንደምታዩት እዚህ ጋር ምስሉ it says things that I can say greeting someone. You know, we can have 4 or 5 options እና ያንን ነገር ልጁ ይዞ ፕራክቲስ እንዲያደርግ ከሆነ ፓርትነር ፈልገን ከነዛ ፓርትነሮች ጋር ፕራክቲስ እንዲያደርግ ማድረግ እንችላለን። Or initiating play. Can I play with you? What are you doing? Can you show me what you're doing? These are the type of things that typical kids would use. So we'll put it in a writing or with icons and give it to the child so he or she can utilize that interact እንዲያደርጉ ወይንም ደግሞ እርዳታ የመጠየቅ ሁኔታ ሊሆን ይችላል። you know ማንም እርዳታ የምንጠይቀው ብለን እንትን ብለን ከዛ እነዛን ሰዎች ሄዶ እርዳታ የመጠየቅ ይሄ ፕራክቲስ ማድረግ በጣም እንችላለን። በጣም ብዙ ዊሊንግ ሰዎች አሉ ቸርች ውስጥ ወይንም እንደዚህ አይነት ኢንቫይሮንመንት ውስጥ። ስለዚህ ከነሱ ጋር ፓርትነር በማድረግ እንዲህ አይነት ለሰዎችም ለማያውቁትም ሰዎች መርዳት የሚፈልጉ ሰዎች እያሉ ግን ምን ማድረግ አድርገው መርዳት እንደሚችሉ የማያውቁ ሰዎች አሉ። ሶ እነዚህ ነገሮች ተጠቅመን ልጆቹን ማጋዝ እንችላለን። Also public speaking, you know, opportunity መስጠት ልጆቹን ተነስተው ሰው ፊት እንዲናገሩ, you know, እና ሞር የመናገር ችሎታ ያለው ልጅ ከሆነ ደግሞ ስፒች ትንሽ የስፒች ጽፎ we can help እንትን መጻፉን እና to get up and speak. አንዳንድ ልጆች ከሆኑ ደግሞ በጣም የማይችሉ ችግር ያለ ከሆነ ደግሞ ታይፕ ማድረግም ይቻላል እና ታይፕ አድርገን የተወሰኑ አፖች አሉ ታይፕ ስናደርግ ቮካል እንትን ፕሮዲዩስ የሚያደርጉ እነሱን እየተጠቀምን ፐብሊክ ስፒኪንግ ማስተማር እንችላለን። ሁልጊዜ ማስታወስ ያለብን እነዚህን ቪዥዋሎች ክሬኤት ስናደርግ የልጁ ወይ የልጅቷ ኮምፕሪሄንሽን ምኑ ጋር ነው የሚለው ነው። ልጁ ማንበብ የሚችል ከሆነ there's no need to use you know icons at least not always እና you know በጣም ብዙ verbal interaction ሌላቸው ልጆች ደግሞ አይኮኖቹ are appropriate. It also have to make sense ለሚጠቀመው ሰው sense የሚሰጠው ነገር መሆን አለበት። you know አንዳንድ ሰው በጣም ብዙ ጊዜ ማየው አይኮኖች ሲጠቀሙ like stick figure የመጠቀም ሁኔታ አለ which is fine but sometimes the stick figures are confusing እና sense የማይሰጥ ነገር ከሆነ we shouldn't use it. እኔ እንደውም በጣም prefer የማደርገው ልጁ አንዳንድ ነገሮችን ሲያደርግ ወይንም ልጅቷ አንዳንድ ነገሮች ሲያደርጉ እዛው ቸርች ውስጥ ወይንም እዛው አካባቢ ሲያደርጉ ያሉትን ነገር ፒክቸር አንስቶ ፒክቸሮቹን እንደ እንትን መጠቀም እንደ ቪዥዋል መጠቀም more appropriate ነው more make sense ያደርጋል ሜሞሪያቸውን ትሪገር ያደርጋል። ስለዚህ that would work the most ብዬ አስባለሁ። ሁለተኛ እንግዲህ ሁለት አይነት ቪዥዋል ያወራ ነው። አንደኛው ፖርተብል ነው ከልጁ ጋር ነው የሚሄደው የትም ከልጁ ጋር ነው የሚሄደው። It can also be like you know ፓርትነሮች ካሉን ልጆች ፒክ አደረግና እነዛ ፓርትነሮች ኤንጌጅ የሚያደርጉ ከሆነ ከልጆቻችን ጋር ለነሱም ሰተናቸው እንደ ኪው እንደ ቪዥዋል ኪው ሰተናቸው ከነሱ ጋር መሄድ ነው ማለት ነው። ስለዚህ ፖርተብል ከሆነ የሚንቀሳቀስ ነው አንድ ቦታ አይቀመጥም ማለት ነው። በጣም ጠቃሚ ነው ምክንያቱም ልጆቹን ሪስፖንሲብል ያደርጋቸዋል for their action. So they can self manage their behavior, their schedule እና እንደገና ደግሞ more individualized ነው ምክንያቱም ፖርተብል ከሰራን ለዛ ስፔሲፊክ ልጅ ብቻ ነው የተሰራው ማለት ነው based on that specific child. whereas stationary ስንል ግን በጣም ጀነሪክ ነው። ቅድም እንዳልኩት ባትሩም ላይ የሚለጠፍ ነገር ሊሆን ይችላል ወይንም የስታፕ ሳይኑ ሊሆን ይችላል do not enter. That's something that everyone can see እና it's not an individualized የሆነ ነገር አይደለም. It could be used for more than one person. ሌላው መጨረሻው የምናገረው ስለ behavior management ነው እና ቪዥዋል ምን ተጠቅመን ልጆች behaviorአቸውን እንዴት decrease ነው እንደሚያደርጉ frustrate የሚያደርጋቸው ነገር ካለ I need a break or we can just give them
we can make or create another card that would say, I'm hungry, or something like that, or maybe we can put all those things on a ring, ring to just say, you know what, I'm not feeling it, I need a break, that kind of thing. To encourage them using these visuals to help and understand እንዲያደርጉት environment እነሱን understand እንዲያደርጋቸው ማድረግ እንችላለን። እና ለዛሬ ያለኝ ቪዥዋል ላይ ያለኝ ፕሬዘንቴሽን በዚህ ያበቃል። አይዳ ደግሞ she's going to talk to us about another topic. አመሰግናለሁ። Thank you, Feben. Okay, በጣም እንግዲህ ወደ ጥያቄው በኋላ ነው የምንመጣው። ስለዚህ ወደ አይዳ ቀጥታ እንሄዳለን። አመሰግናለሁ። ሼር ላድርግ። ሰማለሁ። እሺ አመሰግናለሁ። Thank you Feben. አብዛኛውን ነገር ታቻፕ ያደረግሽው ያው በህይወታችን ላይ ያሳለፍነውን አብዛኛውን ነገር if not all ታቻፕ አድርገሻል በፕሬዘንቴሽንሽ። እኔ እንግዲህ ስሜ አይዳ አማራ እባላለሁኝ። አስቀድሜ የሶስት ልጆች እናት ነኝ። ሁለተኛው ልጄ ኦቲዝም አለበት። እንደውም ነገ 15 ዓመት ይሞላዋል፣ ጎርምሷል። ከዛም በኋላ የሆፕ ፎር ስፔሻል ኤጁኬሽን የሚባል የበጎ አድራጎት ድርጅት ፋውንደር እና ሲኢኦ ነኝ። የምንሰራው ደግሞ የስፔሻል ኤጁኬሽን ቅርንጫፍና ለስፔሻል ኤጁኬሽን ቅርንጫፍ ለታዳጊ ሀገሮች የተማሪዎችን የመማሪያ ስታይል ልዩነት በማስተዋወቅ ለሁሉም ድጋፍ በመስጠት ነው። እንዲሁም ደግሞ የተለያዩ ኮሚኒቲ ውስጥ ነዋሪዎችን ኦቲዝም እና ሌላ ዲቨሎፕመንታል ዲሰቢሊቲ ያለባቸውን ግለሰቦች እንዴት መርዳት እና መንከባከብ እንደሚችሉ እናስተምራለን። ይሄም ደግሞ በጥቂቱ ለመጥቀስ ያህል የምንሰጣቸው ስልጠና ለአስተማሪዎች እና ለሌሎች ግለሰቦች እንደ ስፒች ኤንድ ላንጉዌጅ፣ ሶሻል ስኪልስ ትሬኒንግ፣ ኦኩፔሽናል ቴራፒ፣ ሴንሰሪ ኢንተግሬሽን፣ የውስጣዊ ስሜትን የያዘ እና የተለያዩ ደግሞ ባህሪዎችን ለማሻሻል ደግሞ ራሱን የቻለ ስልጠና እንሰጣለን። ይሄን የምናደርገው ምክንያቱ በታዳጊ ሀገሮች ያሉትን እንዲሁም ደግሞ የመጀመሪያ ፕሮጀክታችን አክቹአሊ የጀመርነው በኢትዮጵያ ላይ ነው። አገራችን በቂ ስልጠና ከሰለጠነች ራሷን እንድትችልና ራሷን እንድትችል ስለሚረዳትና እንዲሁም ደግሞ በመላ ኢትዮጵያ ውስጥ ሊባዛ የሚችል ሲስተም ለመፍጠር እርዳታ ለመስጠት ነው። ዛሬ እንግዲህ ይዤላችሁ የቀረብኩት ትሬኒንግ አኮሞዴሽን እና ሞዲፊኬሽን በቤተ ክርስቲያን ውስጥ ወይም ደግሞ ፌበን እንዳለችው በሞስክ ውስጥ በተለያዩ የሪሊጂየስ ኢንስቲትዩሽኖች ውስጥ እንዴት አድርገን ሳንዴ ስኩልን ወይም ትምህርት እንዴት አድርገን እንደምንጠቀም በትንሹ የሚያሳይ ይሆናል። እንግዲህ እኔም ፌበን ቅድም እንደተናገረችው አቴንድ የምናደርገው በኦርቶዶክስ ቤተክርስቲያን ውስጥ ስለሆነ ምሳሌውን የምጠቀመው በዛ ላይ እንዴት አድርገን እንደምንሰራና ምን እንደምናደርግ የሚመለከትን ይሆናል። ይሄ ማናችሁም በየሪሊጂየስ ኢንስቲትዩሽን በምትካፈሉበት ሞዲፋይ አድርጋችሁ የእናንተን ከሪኩለም ወይም የእናንተን
ትምህርት አሰጣጥ በዚህ አይነት ዘዴ መጠቀም ትችላላችሁ ማለት ነው። በመጀመሪያ እንግዲህ አስቀድሜ ስለ አኮሞዴሽን ብናገር እሱም ለየት ያለ የማስተማር ዘዴ መጠቀምን ያመለክታል። ይህን ስንል ትምህርቱን እንቀይራለን ሳይሆን ትምህርት አሰጣጥ ዘዴውን ለልጆቹ ሊገባቸው በሚችልበት መንገድ ተጠቅመን ለሌሎች ጀነራል ክላስሩም ውስጥ የሚማሩትን ትምህርት ማስተማር ማለት ነው። ይህም ለየት ያለ ትምህርት አሰጣጥ ዘዴ አካባቢያቸው ያለውን ዲስትራክት ሊያደርጋቸው የሚችለውን ነገሮች ማስወገድ አንዱ ሲሆን የትምህርት ፎርማት እንደሚመቻቸው መቀየር እንዲሁም ደግሞ ለትምህርት ድጋፍ የሚሰጣቸው ለሚማሩት ትምህርት ድጋፍ የሚሰጣቸው ከሆነ እንደ አይፓድ የመሳሰሉ የመሳሪያዎችን እንዲጠቀሙ እድሉን መክፈት ሌላው የማስተማሪያ ዘዴ ሊሆን ይችላል ማለት ነው። ትምህርትን አመቻችተን ስናቀርብላቸው እኛም ደግሞ እውቀታቸውን ለማየትና ለመገንዘብ እድሉን እናገኛለን። ስለዚህ አኮሞዴሽን ትምህርቱን መቀየር ሳይሆን የማስተማሪያ ዘዴውን መቀየር ማለት ነው። እንግዲህ የምናያቸው የአኮሞዴሽን ሳምፕሎች ቅድም እንደተናገርኩት ትምህርት ቤት ከክላስሩም ውስጥ ያለውን ዲስትራክሽን ለመቀነስ ይሆናል። ግድግዳው ላይ ያሉትን የዴኮሬሽኖች ወይም የተለያዩ ስዕሎች አድርገን እንደሆነ እነዛን ነገሮች እንዴት አድርገን አንስተንላቸው ዲስትራክሽኑን ላይክ እንዴት ነው ስዕል ምናምን ብዙ ካበዛንባቸው ያ ሀሳባቸውን ከትምህርቱ ላይ ሊወስድባቸው ስለሚችል እነዛን ነገሮች ሪሙቭ እናደርግላቸዋለን ማለት ነው። ሌላው ፕሬፈረንሻል ሲቲንግ የሚባለው አሁን ለምሳሌ የኤሲ ቨንት ወይም የሂተር ቨንት ካለ አካባቢያቸው ጋር ያ ብዙ ድምፅ ሊያመጣና ዲስትራክት ሊያደርጋቸው እንዲሁም ደግሞ ሊረብሻቸው ስለሚችል ከዛ ከቨንት ሲታቸውን ቀይረን ወደ ቀረብ አድርገን ወደ ዋይት ቦርድ ቀረብ አድርገን ልናስቀምጣቸው እንችላለን። ደግሞ የዳይሬክሽኖች ቅድምም ፌበን ቅድም እንደተናገረችው እንደ ክላስሩም ስኬጁል የመሳሰሉትን ወይም ደግሞ የዳይሬክሽን የምንሰጣቸውን ዳይሬክሽኖች በነምበርድ ስቴፕስ አድርገንላቸው 1 2 3 ምን ማድረግ እንዳለባቸው እዛ ላይ ቲክ ኦፍ እያደረጉ እንዲሰሩት ያንን እናመቻችላቸዋለን ማለት ነው። ሌላው ጥያቄ ልናነብላቸው እንችላለን። እነሱ አንብበው ከመገንዘብ እኛ ልናነብላቸው እንችላለን። ዲቫይስም ተጠቅመን ያ ዲቫይሱ ሊያነብላቸው ይችላል። ከሚያነቡት ነገሮች ደግሞ አንዳንድ ቮካብለሪዎች ይከብዳቸዋል ብለን የምናስባቸውን ቮካብለሪዎች እነሱን ደግሞ የቮካብለሪ ካርድ ክሬኤት አድርገንላቸው ዴፊኒሽናቸውን ከፒክቸር ጋር በደንብ ቪዥዋላይዝ ማድረግ እንዲችሉ እና አሶሲየት ማድረግ እንዲችሉ so they know what that looks like እንደዛ አድርገን እናቀርብላቸዋለን። ሌላው ፌበን ቅድም ተናግረዋለች ፍሪኩዌንት ብሬክስ ሊያስፈልጋቸው ይችላል። ያንን ፍሪኩዌንት ብሬክስ ደግሞ ለመስጠት አስፈላጊ ሊሆንብን ይችላል ማለት ነው። ሌላው ደግሞ የሚያነቡትን ነገር ሃይላይት ወይም አንደርላይን በማድረግ ሜን አይዲያውን እና ሰፖርቲንግ ዲቴይሉን እንለይላቸዋለን። ያም አንደኛው አኮሞዴሽን ሳምፕል ነው። ግራፊክ ኦርጋናይዘር ልንጠቀምላቸው እንችላለን። እዚህ ጋር
ታዩት እንደሆነ hopefully what the story is, who's in the story, when it did it happen, why, where, what የሚለውን ነገር በደንብ ምን እንደሆነ መመለስ ያለባቸውን ነገር አይደንቲፋይ ማድረግ እንዲችሉ graphic organizer እንጠቀምላቸዋለን ማለት ነው። ሌላው accommodation sample የምንሰጣቸውን ጥያቄ እንዲሁ በደፈናው ደረቅ ጥያቄ ሳይሆን በመልቲፕል ቾይስ አድርገን ከዛ ከመልቲፕል ቾይስ መልሱን መርጠው እንዲመልሱ እነዛን ቾይሶች usually 4 ወይ እንደዚህ ከሆነ ከዛ ቀንሰን 3 ወይም 2 አድርገን መልቲፕል ቾይስ ልንሰጣቸው እንችላለን። ሶ ቾይሱ ሊሚትድ ሆነላቸው ከዛ ከሁለቱ አንዱን ሰርክል ሊያደርጉት ይችላሉ ማለት ነው። አንዳንድ ጊዜ አንዳንድ ልጆች instead of writing በኦራሊ መልስ መስጠት ሊችሉ ሊቀላቸው ይችላል። ያንንም ደግሞ አካሞዴት እናደርጋቸዋለን። አንዳንዶቹ ደግሞ ከኦራሊ ጽፈው መመለስ ወይም ሰርክል አድርገው መመለስ ወይም ሃይላይት በማድረግ መመለስ ሊቀላቸው ይችላል። በዛም መንገድ አካሞዴት ልናደርጋቸው እንችላለን። ሌላ አካሞዴሽን ኤክስትራ ታይም መስጠት ነው። አንድን አክቲቪቲ ሲሰሩ የሰጠናቸው እኛ ያለን ታይም ልናሰራቸው ጊዜ ያለን ታይም ላይ በቃ ስለሚችል እዛ ክላሱን ውስጥ ሰርተው መጨረስ ካቃታቸው ቤትም ይዘውት ሄደው ቤት ጨርሰው የሚቀጥለው ሳምንት ይዘውት ሊመጡ ይችላሉ። ስለዚህ ኤክስትራ ታይም ልንሰጣቸው እንችላለን ማለት ነው። ስለ ቼክ ሊስት ቅድም ፌበን በደንብ አድርጋ ቪዥዋሊ አስረድተዋለች። ሌላው ደግሞ በሴንሰሪ ኦቨርሎድ ሊኖራቸው ይችላል ወይም ደግሞ አንዳንድ ጊዜ ሊያቆነጠንጣቸው ይችላል። sensory toys according to their need provide እናደርጋላቸዋለን። አንደኛውን እዚህ ጋር በፒክቸር አስቀምጫለሁ። fidget spinner ነው። አብዛኛውን ጊዜ በትምህርት ቤትም ብዙ ይጠቀሙታል እና ያንንም መጠቀም እንችላለን ማለት ነው። ስለ ሞዲፊኬሽን ደግሞ እንትን ስንል እነዚህ ስናይ አብዛኛውን ጊዜ ሞዲፋይ የምናደርግላቸው ተማሪዎች ብዙውን ጊዜ ጀነራል ክላስሩም ውስጥ የሚማሩ ልጆች ከሪኩለማቸውን አክሰስ አድርገው ኮምፕሪሄንድ አድርገው አንደርስታንድ ለማድረግ የሚችሉበት ችሎታቸው ሊሚትድ ሊሆን ስለሚችል ያንን ነገር እኛ የሚማሩትን ነገር እንቀይርላቸዋለን ማለት ነው በእነሱ በራሳቸው ሌቭል። እንግዲህ ቅድም አኮሞዴሽን ስንል እንትኑን ከሪኩለሙን አልቀየር ነው። እዚህ ላይ ግን ሞዲፋይ ስናደርግ ከሪኩለሙን ልንቀይረው እንችላለን ማለት ነው። we change what they're learning እና ወይም ደግሞ ኦልተርናቲቭ የሆነ ወይም ደግሞ reduced የሆነ አሳይንመንት እንሰጣቸዋለን significantly modified የሆነ ማለት ነው። ያ እንግዲህ ምን ይመስላል ብለን ስንል አንዳንድ ሳምፕሎች ብንሰጥ እንደተናገርኩት የተለየ ማቴሪያል ለነሱ አንድ ክላስሩም ውስጥ የተለያየ ሌቭል ያላቸው እንደ ማንኛውም ኖርማል ትምህርት ቤት ውስጥ በሪሊጂየስ ኦርጋናይዜሽን ውስጥ ብዙ እድል ላይኖረን ይችላል። ለተለያየ ሌቭል ላሉ ልጆች የተለያየ ክላስሩም ክሬት ለማድረግ እድሉ ላይኖረን ይችላል። ስለዚህ እዛ ክላስሩም ውስጥ የሚችሉትን ልጆች ከሚማሩት ከሪኩለም ለየት ያለ ነገር ለነዚህ ልጆች ለማይችሉት እንሰጣቸዋለን ማለት ነው። reduced የሆነ ወይም ደግሞ completely different assignment እንሰጣቸዋለን። እነሱ የሚመልሱት የቴስት ወይም የኩዊዝ questions ያው እንደ ትምህርቱ እንደ ልዩ እንደሆነ መጠን ቴስት questionም ልዩ ነው የሚሆነው ማለት ነው። አብዛኛውን ጊዜ እነዚህ ልጆች functional skills የሚባለውን curriculum ይማራሉ። functional skills ደግሞ የምንላቸው እንደዚሁ in the general sense ብናየው communication ሊሆን ይችላል። የሚፈልጉትን ነገር ወይም የሚያስፈልጋቸውን ነገር ገልጸው የሚናገሩበትን ያም ደግሞ በሳይን ላንጉዌጅ ሊሆን ይችላል፣ በላንጉዌጅ ሊሆን ይችላል፣ በፒክቸር ሊሆን ይችላል፣
በተለያዩ እንደዚህ በመሳሰሉት መንገድ ኮሚኒኬት የሚያደርጉበትን ማስተማር ማለት ነው። ሌላው ሴፍቲ ነው። ራሳቸውን ከአደጋ ማዳን ቅድም ፌበን ሜንሽን አድርገዋለች። በሪሊጂየስ ኦርጋናይዜሽን ኢንቫይሮንመንት ውስጥ ስለ ሴፍቲ እናስተምራቸዋለን። በቪዥዋል ሰፖርት አድርገን ሰልፍ ኬር እሱም አንድ ነው። ንጽህና አጠባበቅ ነው። መታጠቢያ ቤት ሲሄዱ እንዴት እንደሆነ ብሬክዳውን አድርጋ ፌበን አሳይታለች። ስራ መስራትን ስለ ቾርዝም ተናግራለች። እንዴት አድርገው ስራ እንደሚሰሩ ያንን ማለት እንግዲህ የተማሩትን ነገር ዳይሬክትሊ ወዲያውኑ አፕላይ የሚያደርጉትን ማድረግ የሚችሉበትን ነገሮችን ማስተማር ማለት ነው። ፋንክሽናል ስኪልስ ካሪኩለም ስንል ይህን እንግዲህ በቤተክርስቲያን ወይ በሞስክ ውስጥ ስናስብ አሁን ለምሳሌ በቤተክርስቲያን በኩል ስናስብ በመዝሙር ጊዜ ከበሮ መምታትን ሊሆን ይችላል። ይህንን መንሽን አድርገዋለች ፌበን። እንደውም የኛ ቤተክርስቲያን ውስጥ አንድ ልጅ በጣም ጥሩ የዘፈን ቢት ፒክ የማድረግ በጣም ጥሩ ስኪልዝ ያለው ልጅ አለ እና ከሁሉም ከማንኛውም የጀነራል ክላስሩም ካሉ ልጆች እኩል እፍና በረ ቢቱን እንትን ብሎ ቢቱን ተከትሎ ያንን ከበሮ መምታት ይችላል እና እንደዛ አይነት ነገሮች። ሌላው ጸበል ደግሞ በሚታደልበት ጊዜ ያንን ጸበል ወስደው ለማደል ኦፖርቹኒቲውን ፈጥሮ ያንን እንደዛ የመሳሰሉትን ፋንክሽናል የሆኑ ስኪሎችን ማስተማር ማለት ነው። ሌላው የሚያነቡትን ነገር ሌሎች ተማሪዎች ከሚያነቡት ሳይሆን በራሳቸው ሌቭል የሆነውን ካሪኩለም መስጠት ማለት ነው። አንዳንድ የሚከብዳቸው ፕሮጀክት ደግሞ መስራት የማይችሉትን ፕሮጀክቶች ደግሞ የግድ ካልሰራችሁ ብሎ ማስገደድ ሳይሆን ከዛ ኤክስክሉዝ ማድረግ በዛን ሰዓት በሌላ ነገር ሰፕሊመንት አድርጎ ሌላ ነገር አሁን ከዚህ በፊት የጠቀስናቸውን የተለያዩ ነገሮችን ሰፕሊመንት አድርጎ መስጠት ማለት ነው። ራይቲንግ አሳይመንትም ካላቸው መጽሐፍም ከቻሉ እነዛን ነገሮች ደግሞ አሳይመንታቸውን በጣም ቀንሰን ፕሮቫይድ እናደርግላቸዋለን ማለት ነው። ይሄ እንግዲህ የኛ ቤተክርስቲያን ሳንዴ ስኩል የምናስተምረው አንደኛው ስለ ሆሳና ወይም ፓም ሳንዴ የሚባለው ለሰን እንግዲህ ኢየሱስ ክርስቶስ እንዴት አድርጎ አህያ ላይ ተፈናጦ ወደ ኢየሩሳሌም እንዴት እንደገባ ሰዎቹ ህዝቡ ደግሞ በደስታ ዘንባባና ልብሳቸውን አንጥፈው እንደተቀበሉት በዛን ጊዜ ንጉስ ሲከበር በእንደዚህ አይነት መንገድ እንደሚያከብሩና ለሱ ደግሞ ያላቸውን ፍቅር ደግሞ እንዴት እንዳሳዩ በቪዥዋሊም በፒክቸር አድርገንላቸው በዝም ብሎ ወርዱን በማንበብና ታሪኩን ብቻ ዝም ብሎ በመናገር ብቻ ሳይሆን ቪዥዋሊ እንደዚህ አድርገን ስለ ሆሳና እናስተምራቸዋለን። እንዲሁም ቀጥለን ደግሞ ልጆቹ እንዴት በደስታ ሆሳና እያሉ እየዘመሩ እንደተቀበሉት እናስተምራቸዋለን። ህዝቡም ደግሞ እንዴት በአክብሮት እንዴት አድርጎ ሰለብሬት አድርገው እንደተቀበሉት በእንደዚህ አይነት መንገድ እናሳያቸዋለን ማለት ነው። እና ይሄ እንግዲህ እንዴት አድርገን ያንን ስለ ሆሳና የሚለውን ትምህርት እንዴት አድርገን የማስተማር ዘዴውን እንዴት አድርገን በእነሱ ሌቭል እንዲገባቸው ከቪዥዋል ሰፖርት ጋር ቀይረን እንዴት አድርገን አመቻችተን እንዳቀረብንላቸው የሚያሳይ ምሳሌ ለማቅረብ ያህል ነው። ከዛም በኋላ ደግሞ ወደ ኩዊዝ ስንሄድ ወይም ወደ አሳይመንት ደግሞ ስንሄድ ወርድ ሰርች እናደርግላቸዋለን። አብዛኛውን ጊዜ ልጆች በኔ ኤክስፒሪየንስ ወርድ ሰርች እንዲሁ ጥያቄ ከሚጠየቁ ወርድ ሰርቹን እንደዚሁ ፈልገው ሰርክል የማድረግን ምርጫ ሞር ይመርጡታል። እንደዚህ አድርገን ወርድ ሰርቹን ኢች ሌሰን እናቀርብላቸዋለን። ይሄው እንግዲህ ይሄ ኩዊዝ አንደኛው ኩዊዛቸው ይሄኛው እንደዚህ ይመስላል የሰጠናቸው። ለሚችሉት 3 ምርጫዎች ሰጥተናል። አንሰር ቾይስስ ሰጥተናቸዋል። ደግሞ ለማይችሉት ትንሽ ግራ የሚጋባቸው ደግሞ
ሁለት answer choices ሰተናቸው በዛ ምክንያት አሰርተናቸዋል ማለት ነው ደግሞ modified ይሄው lesson the same lesson ደግሞ modified አድርገን ደግሞ አንብበው ተረድተው መመለስ ወይም ደግሞ word search-ን ፈልገው ለማግኘት ለማይችሉ ደግሞ ልጆች the same theme-ን ጠብቀንላቸው ምናልባት ይሄንን color እንዲያደርጉት ያንን እንሰጣቸዋለን so ይሄ change of የምንሰጣቸው ስራ ተቀየረ ማለት ነው expectation-አችንን adjust እናደርጋለን based on their learning level thank you እንግዲህ እንደዚህ ይመስላል የኔ presentation አይዳ በጣም እናመሰግናለን በእውነቱ አንቺም አይዳ ፌቨንም ብዙ ነው የሰጣችሁን እንዴት እንደምናስተምር በተክርስቲያን ውስጥ በቪዥዋልም ሆነ በቲቺንግ ባውንደሪ በተለይ ባውንደሪ በጣም አስፈላጊ ነገር ነው ምክንያቱም የኛ ልጆች ባውንደሪ ያቆም ስለዚህ ብዙ ጊዜ በተክርስቲያን ሲሄዱ ብዙ ቤተሰብ ልጆቹ መውሰድ የማይፈልገው ባውንደሪ ችግር ስላለባቸውና ጥያቄ ያለኝና ለሁለታችሁም መጀመሪያ ለፌቨን ነው ጥያቄ ልጆቹ ትልቁ ችግሩ በቤተክርስቲያን አካባቢም ሆነ ፓብሊክ ስንወስዳቸው ልጆቻችን አንድ ቦታ ላይ ስቴብል ሆኖ መቆምና ትንሽ ደቂቃ ማረግ አይችሉምና ቤተክርስቲያን ውስጥም ሆነ መስጊድም ስንወስዳቸው ብዙ ጊዜ ከተቆነጠነጡ የኛም ዲስትራክሽን ይመጣል ከዛ ደግሞ ሰው ሲያየን በቃ ነርቨስ እንሆንና ደግመን መሄድ አንፈልግምና ምንድነው ትልቁ እናንተ ካላችሁ ኤክስፒሪየንስ እና ካያችሁት ቤተሰብ ምን ቢያደርግ ጥሩ ነው ልጆቹን ሰው ሲሄድ ልጆቹ ቢቀነጡባቸው የተወሰነ ክፍል ከሌላቸው አንዳንድ ቤተክርስቲያን ገና ያልተዘጋጁ ከሆነ ይሄ ጥያቄ እንዴት ቢያደርጉ ጥሩ ነው እናንተስ ደግሞ እንዴት ነው ለቤተሰቦቹ ማስተማር የምትችሉት ላይ ትንሽ ገለጻ ብታደርጉልኝ ደስ ይለኛል ጥሩ I think already exist Amharic classroom kalilana ልጆቹ if they have to be the whole time ከአዳልቶች ጋር ከሆነ you know አስቸጋሪ ነው even ለኛ ራሱ አስቸጋሪ ነው አይደል it's a long time to be sitting and you know እኛ ራሳችን you know ሁሌ ካጠገባችን ካለው ሰው ጋር እናወራለን ምናምን you know so there is some ይከብዳል ከባድ ነገር ነው ስለዚህ እሱን አንደኛ ነገር ትልቁ ነገር acknowledge ማድረግ ነው that it is difficult to stay seated for that long time ስለዚህ ማሰብ ያለብን እንደዛ አይነት available accommodations ከሌሉ አንደኛ what can we do to change that would be the first thing ሁለተኛ meanwhile እሱ ነገር እስከሚቀየር ድረስ ደግሞ ምን ማድረግ አለብን maybe we need to shorten the amount of time that we're there you know accommodate lamadreg so if the church service is maybe 3 hours long or 4 hours long maybe we need to trim it to like maybe 2 hours and not work our way up ለዚህ ቪዥዋል በጣም አስፈላጊ ነው ብዬ ገምታለሁ ምክንያቱም you know ልጆቹ መቀመጥ ማስተማር አለብን መቀመጡ ቢማሩ ጥሩ ነው ለነሱ right so ያንን ግን እንዴት ነው የምናስተምራቸው you know now እንደዚህ ሄድ ምናምን ከመጫጫ if we have a visual okay we go inside we sit down maybe it's a good idea to have like a specific sit down area like I know that most people tend to sit in the same area ሁልጊዜ the same I don't know like almost the ስማችን እንደታተመበት ይመስል every time we go we sit in the same area so that helps in terms of who sits around us and who's familiar with us so those people can help and not so then we can make a visual እዚህ ጋር እንቀመጣለን 5 minutes or 10 minutes depending on the attention span of the child ከተቀመጥ you get this ከዛ ደግሞ ይሄንን ነገር you get this for this long and then you go back to sitting quietly for this long so እንደዛ ያለን
ከዛ በኋላ እንቀይሯለን አሁን ለምሳሌ 5 ደቂቃ ከነበረ 5 ደቂቃውን በደንብ ከቻሉበት የመቀመጡን without quietly maybe next time we do it 7 minutes and then at 7 minutes they get that iPad for like 2 minutes and then you know yana 7 minutes the master siaragu then we move to 10 minutes and then we give that iPad for another 2 minutes after the 10 minutes and the again then eventually there may not even be a need iPad uንም የመስጠት አንዳንድ ልጆች iPad ላይ ሆን ይችላል ኢንትረስታቸው so ኢንትረስታቸውን ማፈለግም ይኖርብናል ማወቅም ይኖርብናል so እንደሱ ያደረግን ግን ይሄንን ስል በጣም you know ፓረንቶች ብዙ ጊዜ እንደማየው በጣም የራሳችን ብቻ ችግር አድርገን እናየዋለን ይሄን ነገር ግን community as a whole has to be participating in this you know ብቻችንን ለውጥ የምንችለው ነገር አይደለም አንዳንድ ጊዜ ምን ያለሁኝ ለምሳሌ አንዳንድ ስትሪት በተለኛ ቸርች አይ ነው አይዳ ስትሪክት ዳይት ያላቸው ልጆች አሉ እና they will go ዳቦን ሲሉና ምን ሲያቸው እናት ወይ አባት ሲከለክል it's okay ምን አለበት ምናምን no we have to be on the same page አይደለም እነዛ ሰዎች you know they just want to be kind ለልጁ ግን are they being kind are they really helping the child so እሱ ነገር you know ካለማወቅ የሚመጣ ነገር ነው እሱን ለውጠን we need the partnership of our fellow worshipers እዛ ያሉትን ሰዎች ያስፈልጋል እሱ ስለዚህ እንደሱ ማድረግ እንችላለን በጣም አመሰግናለሁ አይዳ የምትጨምሪው ነገር ካለ በዚህ ላይ እሺ አው እኔ እንዲህ አይነት ነገር እኔም ራሴ ፐርሰናሊ ያጋጠመኝ ብዙ ቻሌንጂንግ ነገሮች አሉ ግን አንድ መጀመሪያ ማወቅ ያለብን ነገር እንደ ፓረንቶች ምንድነው ልጆቻችን እንዲያደርጉ የምንፈልጋቸው ነገሮች እንዲያደርጉ ከፈለግን ሪል እንዲያደርጉ ከፈለግን አንዴ ብቻ ሞክረን ከበደን ብለን ማቆም አይደለም no matter what ቢከብድም ምንም ቢልም እየደጋገምን እየሄድን ያንን opportunity provide ማድረግ አለብን ያው እናውቀዋለን ልጆቻችን አንድ ነገር ደጋግሞ ካላደረጉት በአንድ ጊዜ ብቻ የሚለምዱት ነገር ምንም ነገር የለም ስለዚህ እሱ number 1 ነው ሁለተኛ እኛ እንግዲህ ቤተክርስቲያን ስንሄድ አብዛኛውን ጊዜ ይዘን የምንሄደው የነበረው quietly ሊጫወቱበት የሚችሉት መጫወቻዎች እንደ animal figures color ማድረግ ምናምን የተለያዩ ነገሮች noise የሌላቸው ነገሮች ምክንያቱም በጸሎትና በቅዳሴ መካከል ጩኸትና noise እንዳይኖር ሌላው እንድም distract እንዳያደርጉ ሌላም no matter how much mess it makes ስንጨርስ ያው clean up ማድረጋችን አይቀርም እንትን እንላለን የፕሮቫይድ እናደርግላቸው ነበረ ሌላው ፌበን እንደተናገረችው ያው ይሄንን እንደዚህ ካደረጋችሁ ይሄንን እንሰጣለን ያው በሚወዱት ነገር ያንን ነገር ሞቲቬት ማድረግ መቻል ነው ቁርባን ላይ አሁን ለምሳሌ ቁርባን ላይ በጣም አሰቃቂ ነበር የመጀመሪያ ቁርባን ምክንያቱም አንድ ነገር የኔ ልጅ አንድ ነገር ካላየውና ኤግዛምን ካላደረገው ካላማረው በፍጹም አፍ ውስጥ መክተት እንደ በደፈናው አፍ ውስጥ ክተት ምናምን አይቻልም ያንን አውቃለሁኝ ግን ምንድነው ሁሉ ጊዜ በመከርኩ በቃ በሄድን ቁጥር አስቀድመን ፕሮምፕት አደርገዋለሁኝ አስቀድሜ ፕራይም አደርገዋለሁኝ እንሄዳለን የሚሰጡህ ዳቦ ነው በቃ ይሄው ስጋው ደሙ አይደለም የምለው ደሙ ካልኩኝ there is no way I'm not going to drink blood የሚለኝ ስለዚህ የሚሰጡህ ዳቦ ነው ሌላው ደግሞ ጸበል ነው ጸበል ማለት ውሃ ነው በቃ ዳቦና ውሃ ነው በልተህ የምትሄደው anything ዳቦ ዘቢብ ሊኖረው ይችላል ሬዝን ሊኖረው ይችላል ስለዚህ ምንም እንትና አይበልህ ያንን ለብዙ ጊዜ እንትን ግን ሊያው ማለት አትችልም ሊያው ሳትል ከበላኸው then I'm going to give like በጣም የሚወደው ሁሉ ጊዜ no way ብዬ የምከለከለውን ነገር እፈቅድልሃለሁ ብዬ ነው ያልኩት ስለዚህ ከዛ ተጀመረ ሌላው ምንድነው እስከ ዛሬ ድረስ የማያደርገው ነገር ምንድነው አንድ ጊዜ አፍ ውስጥ ቁርባን ከወሰደ በኋላ
አላምጦ ውጦ ነው ከዛ በኋላ ደግሞ ደሙን የሚቀበለው ስለዚህ ያንን ኮሙኒኬት አደረኩኝ ከቄሶቹ ጋር በቃ አላምጦ እስኪውጣው ድረስ መውሰድ አይችልም እና አስተያየት አድርጉልኝ ፕሊዝ ምክንያቱም አለበለዚያ ያው እዛ ሬስል እናደርግ ነው ማለት ነው ከሱ ጋር ስለዚህ ያንን አስተያየት አድርገውልኝ ይገባቸዋል እነሱ አስተያየት አድርገው አሁን ያውቁታል ስጋውን ይሰጡታል ይጠብቁታል እንደ ማስቲካ ነው unfortunately የሚያላምጠው ግን it's my እግዚአብሔር እንግዲህ አፍን ከፍተህ አላመጥክና I'm not going to bless you አይለውም ብዬ ያንን ከፍተኛ እምነት ስላለኝ እነሱም ደግሞ ብዙ ማያስቸግሩትም አላምጦ ይውጣዋል ደሙን ይሰጡታል ታይዞ እንትን ይላል እና በዛ gradually በቃ በጣም ብዙ በመሄድ በጣም ብዙ እንትን በማለት ነው እዛ ልንደርስ የቻልነው ስለዚህ back to my original point አንድ ነገር ከበደን ብለን ከማድረግ ወደ ኋላ መቆጠብ የለብንም eventually ምን አደረግን congregation ፊት ለፊት ቀርበን ተናገርን ስለ ሲቹዌሽናችን ምክንያቱም no matter what እዛ ውስጥ ምናምን እንደዛ ምናምን የሚል ሰው አለ እንዴ አትቆምም እንዴ አይቆምም እንዴ even that like ብዙ ጊዜ ነው የምንቆመው የምንቀመጠውና even የዛን ጊዜ እንዴ አይቆምም እንዴ ምናምን ብለው ሁሉ የሚሉ ሰዎች አሉና በጣም የሚያናድድ ነው ግን እነዛን ነገሮች ለማስወገድ ፊት ለፊት ቀርበን ፓረንቶች ስለ ልጆቻችን ከሀስከፈ እንደዚህ ነው ብለን ተናገርን ከዛ በኋላ ሰፖርት እንጂ ምንም ነገር ልጆቻችን ብሎ አያውቅም ስለዚህ አውጥተን ሰዎች አንዳንድ ጊዜ ካልገባቸው ምን እንደሆነ የኛ ቻሌንጅ ቅብጠት ሊመስላቸው ይችላል ባለማወቅ በጣም ጃጅመንታል ሊሆኑ ይችላሉ ስለዚህ ክሊርሊ ስለ ልጆቻችን ስላላቸው ቻሌንጅ ክሊር አድርገን መናገሩ ለኛም ያቀልልናል በጣም አመሰግናለሁ አይዳ በጣም ብዙ ነገር ጥያቄ ነበረኝ መልሰሻል አሁን ቅድም አኮሞዴሽን ላልሽው ሞዲፊኬሽን ላልሽው አልቀየርነው ቸርቹን ወይንም ስነ ስርዓቱን ሳንቀይር በመግባባት ከነሱ ጋር አንደርስታንድ በማድረግ ልጆቻችን የሚያስፈልጋቸውን ማድረጉ አንዱ ትልቁ ነገር ነው እና እሱ ራሱ እዚህ ላይ ያንን ኤግዛምፕል ማድረግ ይቻላል እና it's really true እኛ ካልተናገርን እኛ ካልቆመንና ካልነገር ነው ለሰው የኛን ሊያነባ አይችልም ምክንያቱም እኔ ሁሌ የምለው እኔ ልጅ ባይኖር ኖሮ ምን ነበርኩ ብዬንም ጠይቀው እና it's very important ሌላው ጥያቄ ብዙ ጊዜ ብዙ እናንተ አስተማራችሁ ስለ ቪዥዋል መስራቱ እንዴት እንደምናስተምራቸው እንዴት መማር እንዳለባቸው ባውንደሪን ስትራክቸርን ስኬጁልን ይሄ ሁሉ አስፈላጊ ነው ብዙ ማየው በእኛ እኔ ሁለቱም ጋር ቸርች ሄዳለሁኝ ኦርቶዶክስ ቸርች ሄዳለሁኝ ፕሮቴስታንት ቸርች ሄዳለሁኝ በፊት ልጆቼ ያንግ እያሉ አማርኛ ብዙ ትምህርት ቤት ስላልነበረ በእንግሊዝኛ የሚያስተምር ስላልነበረ ኦርቶዶክስ ቸርች ሰፈራችን ያለ ቸርች ሄድ ነበርና ብዙ ጊዜ ሁሉ ነገር ያ ቸርች ያደገው በፓረንት ነው ፓረንት ሲሰራ ነው እና ማስተማር ምን ጀምረው ስለ ቸርች ቤት ውስጥ ነው እና ፓረንት ገብቶ ቸርች ውስጥ ካልሰራ አሁን የምናወራው ሁሉ ነገሮች ሊደርሱ አይችሉም እና በእናንተ ኤክስፒሪየንስ እናንተ ቸርች አካባቢ በተደረገው ትንሽ ስለ ፓረንት ኢንቮልቭመንት ምክንያቱም ፓረንት ካልገባ አይኖ የሚቀጥለው ሴክሽን ይኖረናል ግን እዚች ላይ ትንሽ አድሬስ ማድረግ ስለፈለኩ ነው ፓረንት ገብቶ ልጆቻቸውን ጥለውልን ሄዳሉ ስለ ፓረንት የምናውቀው ነገር የለም ልጁ ሊናከስ ይችላል ሊባላ ይችላል ማለት መባላት ስል ወይ አንድም ነገር ይበላል ወይም ራሱን ይጎዳ ይሆናል እና ስትራክቸር ብናደርግም እኛ ኦርጋናይዝም ብናደርገው ስክሪፕትን ብናረግ መጀመሪያ ማንን ነው ማስተማር ያለብን በሚለው ላይ as a parent ለፓረንቶች የምትሰጡት መልእክት ካለ እዚህ ላይ እንድትጨምሩ ፈልጋለሁ አይዳ ጋር መጀመሪያ ሄዳለሁ ኦኬ by the way የኛ የቤተክርስቲያናችን የሳንዴ ክላስ ሊድ የሚደረገው በፓረንቶች ነው እዛው ያለ ነው 5 ተማሪዎች አሉ እዛ ክላስም ውስጥ on a regular basis የሚመጡ
አንዳንዶቹ ብቅ ጥልቅ ነው የሚሉት on a regular basis አይመጡም ግን 5 regularly የሚመጡ ልጆች አሉ አምስቶቻችንም እዛው ነን ምክንያቱም ልጆቹ you know አንደኛው ኦቨር ኢት የሚያደርግ ሊሆን ይችላል አንደኛው ደግሞ ተነስቶ ወደ ውጪ ሊወጣ የሚችል ሊሆን ይችላል አንደኛው ደግሞ የተወሰነ you know specific የሆነ ድምጽ ሲሰማ ያንን ወደዛ ድምጽ ግራቪቴት አድርጎ ያንን ድምጽ የማስቆም ፍላጎት ሊኖረው ይችላል ያ ድምጽ could be you know anybody እና እዛ ነገር ላይ you know አግሬሽን ሊመጣ ይችላል ፈልጎ ሳይሆን ሳይፈልግ የተለያዩ እንትኖች ስላሉ ፓረንቶቹ አሁን ለምሳሌ እኛን ክላስሩም እኔና ሌላ አንድ አባት አለ on regularly እዛ ውስጥ ሰፖርት የምናደርጋቸው ተማሪዎችን ግን ሌሎቹ ፓረንቶች እዛ ክላስሩም ውስጥ እንኳን ባይሆኑ ከበሩ ውጪ መቀመጫ አለ ቴብል አለ እዛ ቁጭ ብለው ኤኒ ችግር እንኳን ቢመጣ በሩን ከፍተን እንዲህ አይነት ነገር አለ ዊኒጀር ለምንልበትን መንገድ ነው ያዝነው ከዛ ውስጥ ማህበር ውስጥ በጣም ብዙ የምትሳተፍ እናት አለች እሷ እዛ መገኘት ካልቻለች የኤቢኤ ሰፖርቷን ይዛ መታ እዛ ከልጁ ጋር አብሮ እንዲቀመጥ አድርጋ ከዛ በኋላ ነው እሷ ወደ ጉዳዩ እንኳን የምትሄደው እሷ እዛ መገኘት ካልቻለች ሌላ እሱን የሚያውቀው ሰው እዛ አብዛኛውን ጊዜ ይገኛል ማለት ነው ስለዚህ ማወቅ ያለብን ነገር ምንድነው ልጆቻችንን የሚያውቀው ሰው የሚያቅሰው ምን እንደሚፈልጉ ምን እንደሚያስፈልጋቸው ምን እንደሚረብሻቸው ምናምን ኢንዝ ኤንድ አውት ወይ የሚፈልጉትን ነገር ኮሙኒኬት ሲያደርጉ ሊረዳቸው የሚችል ሰው ከሌለ ልጆቻችን እንደሚጎዱ 100% ማወቅ አለብን ምክንያቱም ሰው እኔ አሁን የተቀባሁት ሽቶ for instance የተቀባሁት ሽቶ አንድ ልጅ የሚረብሽ ከሆነ ያ ልጅ ቢሄቪየሩ በቃ አውትሬጀስ የሆነ ቢሄቪየር ቢያሳይ ያንን ነገር እኔ ልርዳ ብዬ ሞር ልጠጋው ይችላል አይደለም እና ሞር እየረበሽኩት ነው ሞር ነገሩን እያባስኩበት ነው የምመጣው at that particular moment ስለዚህ ልጆች እንዴት ነው በቃ ይጠብቁልኛል ምናምን እንደ ዴይ ኬር ሰንተር ሳይሆን ያ ቦታ መታየት ያለበት ትምህርት ሰጪ እኛም ልጆቻችን ቤተክርስቲያን እንዲሄዱ የምንፈልገው ቤተክርስቲያን ትምህርት እንዲማሩ ነው በሌቭላቸው ባላቸው ሌቭል እና ያንን ደግሞ መማር የሚችሉት የኛ ኢንቮልቭመንት ሲኖር የኛ እርዳታ እዛ ላይ ሲኖር ነው ትምህርት ቤት እኮ የትም ሬጉላር ትምህርት ቤት ውስጥ ፓረንት ኢንቮልቭመንት ያስፈልጋል አይደለም እንደ ኤሌመንተሪ ስኩልም ሃይ ስኩል እንኳን ብዙም አይፈልጉም ግን አብዛኛውን ጊዜ ኤሌመንተሪ ስኩል ፓረንት ኢንቮልቭመንት በጣም ይፈልጋሉ እዛ ስለዚህ just like that ቤተክርስቲያንም ምንም የተለየች ነገር የለም እንደውም ትምህርት ቤት ውስጥ ፕሮፌሽናሎች ናቸው የሚያስተምሩት ቤተክርስቲያን ወይም ሞስክ ውስጥ ግን በፓረንት ሌድ እንትን ነው ያለው ስለዚህ ያንን አስታውሰን ከልጆቻችን ጋር ነው ማረግ you know እንግዲህ እነዚህ ልጆች ለኛ ተሰጥተውናል ሪስፖንሲቢሊቲው እኛው ነን ያለን ስለዚህ እኛ የምንፈልገውን ነገር ሳይሆን ልጆቻችን የሚያስፈልጋቸውን ነገር አብልጠን ማሰብ አለብን ስለዚህ ኢንቮልቭመንታችን በጣም ኢምፖርታንት ነው I hope ጥያቄሽን መልሻለሁ ትግስት በጣም ቆንጆ ነው እሺ ፌበን ትንሽ መጨመር መስፈልግ how no ግን parenቶች are experts ለልጆቻቸው አይደለም like ልጆቻቸው ማንም ሰው ከparent በላይ ሊያውቃቸው አይችልም right so even in developing and visual supportun ወይንም ደግሞ even modifying curriculum ሁሉ you know it's necessary to have input ከቤተሰብ
ምክንያቱም የኔ ልጅ አንደርስታንድ የሚያደርገው ነገር ወይንም የአይዳ ልጅ አንደርስታንድ የሚያደርገውን ነገር የኔ ልጅ አንደርስታንድ ያደርገው አይችልም ይሆናል። ስለዚህ አንድ curriculum ልናስተምር አንችልም, right? So it should be based on the child's ability አይደለም። አንድ የሚያነብ ልጅ ከሆነ በጣም watered down የሆነ information ብትሰጠው, you know, they're not going to be even interested in it አይደለም። ስለዚህ even in not only being there, also in the development of the curriculum, in the development of, you know, visuals, whether it be like outside, you know, እንዳልነው portable ቢሆን ወይንም ደግሞ permanent የሆነውንም ለኮሚኒቲው ላይ የምናሰናዳውንም ቢሆን ቪዥዋሎቹ ላይ contribute ማድረግ መቻል አለበት ቤተሰብ ብዬንም ገምተው, not only contributing to the classroom but also contributing in a sense, you know, educating the public, educating, involving, you know, other families that had nothing to do with autism, ቤታቸው ውስጥ ያልገባ ቤተሰቦችን involve የማድረግ ሁኔታ, it's a responsibility of each and every family ብዬ ነው የማስበው። እሺ አመሰግናለሁ። ሌላው ችግር ደግሞ በሞስክም ሆነ በቤተክርስቲያን አካባቢ በምንሄድበት ጊዜ ያው ሁሌ ጥሩ ሰው እንደሚያጋጥመን አንዳንድ ኔጌቲቭ ሰዎች ይሆናሉ እና ለምሳሌ እንበል ልጁ ወይ መዝሙር ውስጥ ወይም ደግሞ ድቁንና ሆነ ወይም ደግሞ ያለው ካሪኩለም ውስጥ መሳተፍ ቢፈልግና አንድ ሁለት ጊዜ ሜልትዳውን ቢሆን ልጁን ለትንሽ ጊዜ ልክ እንደ ማንኛውም ቦታ እንደ ትምህርት ቤትም እንደሚደረገው ሊያደርጉት ይችላሉ። በዛን ሰዓት ላይ ቤተሰብ እንዴት አይነት ፔሸንት እንደሚኖር እንዳለበትና እንዴት ገብቶ እነሱን አስተምሮ ቤት ውስጥ ልጁን አስተምሮት ገብቶ እንደገና ልጁ እንዲመለስና ሪጀክት አድርጎ ከመውጣት ይልቅ እንደገና ረድቶት ወደዛ የሚመለስበትን ነገር እንዴት ቤተሰብ ማድረግ ይችላል የሚለው ላይ ትንሽ ብንወያይ ደስ ይለኛል። ፌበን you know, ልጆች meltdown ሲያደርጉ, you know, I worry more about the child than I worry about what the public has to say, you know, in any environment, you know, because ያ ልጅ meltdown የሚያደርገው is communicating something is not working አይደለም። either የሆነ መናገር ፈልጎ የከበዳቸው ነገር አለ ወይ there is a pain, something is going on for that child to showcase that behavior. And not you know, if a child is, you know, if we're putting a child in a situation where there is meltdown, then we kind of need to rethink that. Not, is it frustrating? Maybe የሚያደርገው ነገር ራሱ frustrating ሆኖበታል, or is it a singled out የሆነ ነገር random የሆነ ነገር ነው? You know, random የሆነ ነገር and we cannot control it. Good. If the child is new to the specific activity and እዛ ላይ ከሆነ frustration, maybe እንዳልሽው scale down አድርገን skillun አስተምረን then we can try again. Again, if it's a single out የሆነ ነገር ከሆነ, you know, things happen, you know, እኔና አንቺ እኛ, you know, I might have a bad day. Again, I know for sure I cannot be acting out. You know, there's some kind of self-control. የኛ ልጆች እሱ የላቸው. So it's not that, you know, like everybody else is not frustrated or they have something that they're going through. ግን የኛ ልጆች they lack the capacity to like you know, control that. እና ያ ነገር happens በሚያደርግበት ጊዜ I'm more worried about what's going on and when it's, you know, investigate the situation so we can learn because that situation. Now we don't put the child again in that same situation so it happens again. You know, and I, you know, also explaining to the public, hey, why commotion to you know, neutral hono, try to help rather than, you know, not tendency ያለን አይ ምናምን የምንላቸው ነገሮች, you know, that doesn't help. You know, instead of that, you know, what can we do to support that child so that doesn't happen? What are the coping mechanisms that we need to teach the child so in case he or she's frustrated at that level the next time, what is it that they can do that's less you know,
visible, they can still be frustrated, but they can ask for a break maybe. So then we know that before they get to that boiling point, we can take them out of the situation, or different things like that. And that's when ነገሮች ማስተማር እንችላለን። Again, I mean, we have to expect things like that are going to happen, and we also should let the public know that if a specific thing in design and ነገር behavior happen ቢያደርግ የነል የሚያደናገር ነገር የለም። ያው ኤክስፕረስ ማድረግ ስለማይችሉ በአብዛኛው እና የሚፈልጉትን ነገር ኮንቬይ ማድረግ ስለማይችሉ ነው እነዚህ outbursts happen የሚያደርጉት። እና if the public understand that, I don't think that would be very like a big deal. Again, understanding and acknowledging, instead of worrying about the behavior, we should really focus on our attention on the child and what the child needs. እሱ ላይ ብንሰራ I think more appropriate ነው ብዬ አስባለሁ። ሌላ ትንሽ ጨምራለሽ እዚህ ላይ? Well said, Feben. በጣም important pointን እዚህ ላይ ጠቅሰዋለች። Let's say እንግዲህ ይሄን ነገር what the child needs we find out, ምንም እንትን አይደለም፣ ግን ይሄን ነገር በቃ we're moving forward with this ማለት ነው። ሌላ አከራካሪ የሆኑ need የለውም እንበል። Scale back ያለችው Feben ምናልባት what it might look like would be አብዛኛውን ጊዜ ልጆች መድረክ ላይ ወጥተው ያን እንትን መዝሙርን ከመዘመራቸው በፊት ሪኸርሳል አለ እና እዛ ሪኸርሳል ላይ በደንብ አድርጎ እንዲሳተፉ ሜቢ ያ ሪኸርሳል ራሱ ኦቨርዌልሚንግ ከሆነ ብዙ ልጆች ሆነው ኦቨርዌልሚንግ ከሆነ then maybe የተወሰኑ ልጆች few kids አምስት ወይ እንደዚህ ሆኖ ልጆች ጋር ወስዶ ያንን ነገር በግሩፕ እንዴት አድርጎ እየተደማመጡ መዘመር እንዲችል ማስተማር። ቤትም ደግሞ ፍሉዌንትሊ እንትኑን መዝሙሩን መዘመር እንዲችል ቤትም ደግሞ ፕራክቲስ ማስደረግ። ቤት ከቻለው በስሞለር ግሩፕ ወደ ስሞለር ግሩፕ ሙቭ ልናደርግ እንችላለን። በስሞለር ግሩፕ ደግሞ ከቻለ ከዛ ቢገር ግሩፕ ጋር ሪኸርስ እንዲያደርግ እናደርጋለን። ከዛ በኋላ ደግሞ እንደ ሞክ እንትን ኮንሰርት ካይንድ ኦፍ ቲንግ እዛ መድረኩም ላይ ደግሞ ሄዶ እንዴት አድርጎ ከስሞለር ግሩፕ አንስተን ወደ ቢገር ግሩፕም አድርጎ እዛ ላይ መዘመር እንዲችል not in front of everybody ግን ባዶ ቸርች በሆነበት ሁሉም ሰው ከወጣ በኋላ ሪኸርሳሉን ሜቢ ወደዛ መውሰድና እዛ ላይ መዘመር እንዲችል እነዛ ነገሮችን comfortable ከሆነ then chances of a successful performance is greater. እነዛን ስቴፖች ከተጠቀምን ማለት ነው። አይደለም too overwhelming ከተባለ ደግሞ ከማስ ከሁሉም ልጆች ጋር አብሮ እዛ ፐርፎርም ማድረግ why not የተወሰኑ ልጆች አምስትም ይሆኑ ምንም የራሳቸውን ኮንሰርት ቢያሳዩስ that's another option also. የግድ ከሁሉም ጋር መጣበብ የለባቸውም። እዛ መድረክ ላይ በደንብ comfortable ሆነው ዘምረው ምናልባት ጭብጨባ ሊያስደነግጣቸው ከቻለ አስቀድሞ ለኮንግሪጌሽኑ አደራ እንግዲህ እዚህ ላይ ሴንሲቲቭ የሆነ ልጃችን ሴንሲቲቭ ስለሆነ ሲጨርሱ እንዳታጨበጭቡ እንደዚህ ብላችሁ ማሳየት ትችላላችሁ ምናምን በማለት የእናንተን ኤክሳይትመንት እና የእናንተን እንትን ደስታ በዚህ መንገድ ማሳየት ትችላላችሁ ብሎ በዛ መንገድ ያንን ነገር ማስጨረስ ሰክሰስፉሊ ማስጨረስ ይቻላል ማለት ነው። ሶ እንደዚህ አይነት ኦፕሽኖች አሉ። በጣም እናመሰግናለን። ሌላው አንድ ነገር ሞዲፊኬሽን ላይ መጨመር የምፈልገው እኔ አንዳንድ ልጆች ሴንሰሪ ኢሹ አላቸው። የትኛውን ቦታ ሲሄዱ ላይክ ቤተክርስቲያንም ሆነ ሞስክም ሆነ ኢቨን ውጭ ሲሄዱ አለ ሄድፎን መሄድ የማይችሉ ልጆች አላቸው እና ብዙ ጊዜ ቪዥዋል ቆንጆ ነው፣ ሁሉም ነገር ጥሩ ነው፣ ግን በተቻለ መጠን ለፌስ ቤዞቹ ሰዎች ጋር ስንሄድ የልጃችንን ችግር ቀድመን መናገር እኛ ስላለብን ልጁ ጩኸት የሚያደርገው ከሆነ ሄድሴት የራሳቸው ቸርቾቹ ሊያደርጉ ይችላሉ።
እና እንደሱ አይነት ነገሮችን እኛ ራሳችን ተሰባስበን ገዝተንም ቢሆን ምንም ብለን ማድረግ እንችላለን። ሴንሰሪ ነገሮች የሚነኩ ነገሮችንም ወይ ደግሞ ሴፍቲ የሌለው ቦታ አሁን ቅድም ፌበን ብሏለች በጣም ትልቁ ነገር ሴፍቲ ነው። ፓድድ የሆነ ቦታ ላይ ኖራቸው ይችላል፣ ሰፕሬት የሆነ ቦታ ላይ ኖራቸው ይችላል እንደ ቸርቾቹ እና እንደ ሞስኮቹ ነው። እና እሱን አይነትን ነገሮች ቤተሰብ ከቤተክርስቲያኖቹም ከሞስኮቹም ጋር በጣም እየተነጋገረ ነው መጀመር የሚችለው። ግን በአጠቃላይ እናንተ ያቀረባችሁት ዛሬ በጣም ትልቅና ቆንጆ ፕሮግራም ነው። ምክንያቱም ምን እንደሚያስፈልገው አንድ ስፔሻል ሚኒስትሪ ለመደረግ ምን አይነት ነገሮችን ማድረግ አለባቸው የሚለው ላይ ብዙ ፖይንቶች አውጥተን ተነጋግረናል። በጣም ነው የምናመሰግነው። ምክንያቱም ቪዥዋል የኛ ልጆች የሚማሩት we have verbal ልጆችም ነቨርባልም አሉ። ሁለቱንም ቪዥዋል ጠቃሚ ነው። ባውንድሪ በጣም ትልቁ ነገር ነው። በአሁን ባለንበት ጊዜ ልጆቻችን ሄደው መንካት ይወዳሉ፣ ወይ ፀጉር ይጎትታሉ፣ ወይ አንድ ነገር ትልቁ ነገር ነው እና ስትራክቸር በጣም ትልቁ ነገር ደግሞ ስትራክቸር ያስፈልጋል። ስትራክቸር ደግሞ በአንድ ቀን የሚሆን ነገር አይደለም፣ የሚያድግ ነገር ነው። እየተማርን ነው። ኦርጋናይዝ እኛ ኦርጋናይዝ ከሆነ ልጆቻችን ሁላችንም እንደምናውቃቸው በጣም ኦርጋናይዝ ናቸው። ግን ከቤት ነው የሚጀምረው ኦርጋናይዝነት እና ቤተክርስቲያን ሄደው ስለመጡ ብቻ ሳይሆን ልጆቹ እግዚአብሔርን ቃልም ሆነ የአላህንም ቃል መቀበል የሚችሉት ቤት ውስጥ ትንሽ የባይብል ስታዲ ታይም አድርጎ ያችን እያሳደግን ወይንም የጸሎት ሰዓት እያደረጉ ብናደርግ እንትላል። ትልቁ ፖይንት ታይም ነው። በተለይ ኦርቶዶክስ ቤተክርስቲያን ረጅም ሰዓት ነው እንደምናውቀው። አገር ቤት 3 ሰዓት ነው። አንዳንዴ እስከ 6 ሰዓት እንቀመጣለን። ፌበን እንዳለችው እኔም ብዙ ጊዜ አንዳንድ ጊዜ ሊያልቅ አካባቢ ሄዳለሁ እና ታይም ማወቅ ለልጆቻችን ሳክሰስ ይረዳናል ብዬ ነው የማስበው። ስክሪፕት መጽሐፍ የወርድን የቃልን ማስተማር ከቤትም ነው ከውጭም ነው። ግን ስክሪፕት በጣም አገልጋይ ነው፣ በጣም ለብዙ ነገር። ሪሊ ትልቁ ነገር ማስተማሩ የኛ ልጆች ሳይሆን ቢሄቪየራቸውን ሃንድል ማድረግ ነው እና ቅድም እንደተነጋገር ነው ቢሄቪየርን ሃንድል የምናደርገው እኛ ስንረጋጋ ነው። ቤተሰቦች በትልቁ እኛ መግባት አለብን አንዱ ነገር ላይ። ትልቁ በእኛ ሀገር ብዙ ቮለንተር አናውቅም፣ ግን ለእኛ ልጆች ሳክሰስ ስፔሻሊ ለእኛ ስፔሻል ልጆች ሳክሰስ ቤተሰብ ገብቶ አብሮ መስራት ትልቁ ነገር ነው። እኛ ከሰራን እነሱ የማይደርሱበት ነገር የለም። ሌላ ፖርታብል የሆኑና ስቴሽነሪዎች ነገሮች ናቸው። በአሁኑ ሰዓት ብዙ ጊዜ እንደምናየው ቲፒካል ልጆችም የሚቀመጡት በስልክ ነው። ቸርች ውስጥ ቸርቾቹ እያስተማሩ ነው እሱን ለማድረግ ለማስቆም። ምክንያቱም እነሱን ሳይሆን ሌላውም ሰው ዲስትራክት ያደርጋሉ። ምክንያቱም እነሱ ኖይዝ ስላላቸው። በጣም ደስ የሚል ፖይንት የተናገርሽው አይዳ። ልጆቹ ማለት ነገር አለ፣ ከለሪ ማድረጊያ ድምፅ የማይሰሩ መሳሪያዎችን ይዞ መሄድ ትልቅ ነገር ነው። ምክንያቱም ረዥም ሰዓት ስለሆነ በየጊዜው እየቀያየርን እንትን ማለት እንችላለን። ሌላ አሁን አንዳንድ ቸርቾች ክፍል አላቸው፣ የተለየ ክፍል ለልጆች። እንደሱ ካለ ለመጀመሪያ ጊዜ ልጆቹ እስኪለምዱ ድረስ እዛ ክፍል ውስጥ ቢቀመጡና ያንን ስትራክቸር እስኪይዙ ድረስ ማስተማሩ ጥሩ ነገር ነው። ትልቁ ነገር ደስ ያለኝ እናንተ እንዴት አኮሞዴት እንደሚደረግ፣ እንዴት ሞዲፋይ እንደሚደረግ፣ እንዴት ስትራክቸር እንደሚደረግ እና እንዴት ሌብል እንደሚደረግ ስላስተማራችሁን እንግዲህ ቤዝድ ኦን ዲስ አይ ሆፕ የቸርች ልጆቻችንም የመስኪንም የሁሉም ፌዝ ተከታዮች ይህንን ነገር ተጠቅመው ትልቅ ደረጃ ልጆቻችን ደርሳሉ ብዬ አስባለሁኝ። በይበልጡ ደግሞ የኛ መሳተፍና የኛ መረጋጋት ለልጆቻችን እንትን ያደርጋል። ብዙ ጊዜ አንድ የመጀመሪያ ጊዜ ሄደን ወይ ሁለቴ ሄደን ኩዊት ማድረግ የለብንም። ምክንያቱም ይሄ ነገር ሜቢ ከ6 ወር በኋላ ይሆናል ልጆቹ አንደርስታንድ አድርገውት ሊገቡ የሚችሉት እና ልጆቻችን እንደማንኛውም ሰው እንዳላችሁት ሁለታችሁም እንዳላችሁት ይሄ ለኛ ትልቅ ቦታ ነው። መማር የሚችሉበት ቦታ ነው። ማደግ የሚችሉበት ቦታ ነው። ለመነጋገርም ለኢንቮልቭ ለሚያደርጉትም ለቮለንተሪም ስራ ይሆን ለቾርም ይሆን መስራት የሚችሉት ከዚህ ስንወጣ ነው። ምክንያቱም የራሳችን ስለሆነ ከትምህርት ቤት የበለጠ እኛ ገብተን ከሰራ ነው እና ልጆቻችን ካባረታታናቸው እዛ ይደርሳሉ ብዬ ነው የማመሰግነው። በእውነት ዛሬ ማታ እናንተ እችን ሰዓት ሰጥታችሁ ለኛ
ጥሩ ለማስተማር ስለመጣችሁ on behalf of ሊያና የኛ ግሩፕም በአጠቃላይ ስፔሻል ኒዶች ፓረንቶች ስም በጣም አመስገን ወዳለሁኝ እንደገና በሌላ ፕሮግራም አምሹ መተን ወይም ደግሞ መረዳት ሲፈልገው ሰዎች ወይም ቤተክርስቲያኖቹ ወይም መስጊዶቹ መታችሁ እንደምታስተምሩ ተስፋ አለኝ እንግዲህ በጣም አመሰግናለሁኝ አመሰግናለሁ ትግስት እሺ እግዚአብሔር ይስጥልን ስለሰጣችሁን እድል እናመሰግናለን በጣም thank you እሺ ደህና አምሹ